በኢትዮጵያ በቴክኖሎጂ ታግዘው ሊሰሩ ከሚገባቸው ጉዳዮች አንዱ የግብርናው ዘርፍ ነው። የደቡብ ክልል በአትክልትና ፍራፍሬ ከበለጸጉ የሀገሪቱ ክልሎች አንዱ ቢሆንም ምርትን በተገቢው አምርቶ ለገበያው ከማቅረብ አንጻር ውስንነቶች ይስተዋሉበታል። የክልሉ ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮም ለችግሮቹ መፍትሄ ለማበጀት በሁለት ጉዳዮች ላይ ጥናትና ምርምር አካሂዶ ከባለድርሻ አካላት ጋር መክሮበታል። ጥናትና ምርምሩ አርሶ አደሩንና ህብረተሰቡን ተጠቃሚ የሚያደርግ ስለመሆኑ የክልሉ ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ምክትል ኃላፊ አቶ ሙዲን ተናግረዋል። በሙዝ ላይ የእሴት ሰንሰለት ጥናት በማካሄድ የቴክኖሎጂ አማራጭን ማምጣት የሚቻልበትን መንገድ እንደ አንድ ጥናት ርዕስ ቀርቦ የሚተች ይሆናል ማለት ነው። ሁለተኛው ዲተርሚናንትስ ኦፍ ማኒሲፓል ሶሊድ ዌስት ጀነሬሽን ኤንድ ማኔጅመንት ፕራክቲስ የሚል አፕላይድ ሪሰርች እንደዚሁም ጥናት ለማካሄድ ተሞክሯል ማለት ነው። ስለዚህ በእነዚህ በሁለት ዘርፎች ላይ ያለውን ችግሮች በእሴት ሰንሰለት ጥናትና በአፕላይድ ሪሰርች በመለየት መፍትሄ የሚሆኑ አማራጭ ቴክኖሎጂዎችን በማውጣት አርሶ አደሩንና የከተማው ማህበረሰብ ተጠቃሚ ማድረግ የሚያስችል ጥናት ተካሂዷል። በባለድርሻ አካላት በጥናትና ምርምሩ ላይ የተለያዩ ጥያቄዎች ተነስተውበታል። ሀይ ፕሮዳክሽን በሚኖርበት ሰዓት ዋጋ እየገደሉ የሚፈጥሩት ችግር ካለ የብሮከሮቹን ችግር ብናወራ ነው የሚሻለው ወይስ አክቹዋል ማርኬት ላይ ያለውን የኮስት ፍላክቹዌሽን ማውራቱ ነው የሚቀለው የሚለው ነገር፣ እኔ ሪሰርቸር ባልሆንም ዝም ብዬ በሌማን እይታ ኢትዮጵያ ውስጥ የሙዝ ዋጋ ሲያሻቅብ እንጂ ሲቀንስ አይቻላቅም። ፋርም ጌት ፕራይስ ፌር ነው እኛ የምንለው በእኛ ጥናት እያደገ መሄድ ይችላል ምክንያታዊ በሆነ መልኩ። ነገር ግን ከፋርም ጌት እስከ ኮንሱመር ድረስ ያለው መሀል ላይ ያለው ዋጋ ትክክል አይደለም። ስለዚህ በዚህ ጉዳይ ላይ እዛ አንድ እየተሸጠ እዚህ ለምንድን ነው 40-50 የሚሸጠው የሚለውን የመንግስት አካላት የሚመለከታቸው መንግስት አካላት ቢሰሩበት የተሻለ ይሆናል የሚል ነው። ከተሞቹን ጽዱ፣ ለኑሮ ለነዋሪው ምቹ ማድረግ ነው ካል መጀመሪያ ከቆሻሻ የጸዳ ማድረግ ስላለብን ጥናቱ ላይ ደብዝ የተወሰነ ፖይንቶቹ በደንብ ቢታዩና አትሊስት የሊደርሺፕ ሮሉ ምንድን ነው ቆሻሻ አሰባሰብ አወጋገድ ላይ ዌስት ማናጅመንት ላይ የተነሱ ጉዳዮች አንዱ ኮር ብሎ የተነሳው ቲሙ ቤቱን የሚያነሳ ያለው ሪኮመንዴሽን ላይ በተለይ የቴክኖሎጂ ፕሮፖዛል ሪኮመንዴሽን ላይ ዲፕሊ በደንብ ፕራዮሪታይዝ ተደርገው ቢታዩ የሚል ሀሳብ ተነስተዋል። ይህንን በግብአትነት ቲሙ የወሰደው ስለሆነ ወስደን ማካተት የሚቻልበት ነው።